ተመልካቾቻችን እንግዲህ ፕሮግራሙን ተከታትለን የተመለስነው ነበር። አሪፍ ቆይታ ነበር ያደረኩት ከሶሚዮስ ጋር። ያው አዲስ ነገር በቢላል ቲቪ ዘውልን መጥቷል። ጥሩ ስራ እንደሚሆን ተስፋ እናደርጋለን። ጠብቃቸዋል እንግዲህ በጉጉት ምን ይዘው እንደሚመጡ። ደስ ነው የሚለው እንግዲህ ቅዳሜ ለሶሚ በሚል ረስ ነው እንግዲህ ይዘውት የመጡና እንግዲህ በርካታ ስራዎች ይዘው እንደሚመጡ ተስፋ እናደርጋለን። አንቺም ደግሞ ጥሩ ቆይታ ነው ያደረግሽው። አዎ ቆይታ ነበር የነበረ። እንግዲህ እንደዚህ አይነት ቦታዎች ደግሞ እየመረጥን ለተመልካቾቻችን እነሱም ደግሞ ሄደው ዘና የሚሉበት ሁኔታ ያው በቀላሉ ወጣ ብለው በቃ ጥሩ እይታን ያዩ የተዝናኑ የሚቆዩበት ቦታም እኛም ሪኮመንድ ያደርግናቸው አብረን እንግዶቻችን ጋር ነው ወጣለ። እንደነበረው ተስፋ አደርጋለሁ። አዎ ጥሩ አየር ነበረ። ያ አክቹአሊ እዛ ስንሄድ ምናምን ብዙ ሰውም እያየን ነበረ ላይክ መሀል ፒያሳ ላይ እንደመሆናችን መጠን ግን ያው ከዛ በኋላ እኛም እንትን እያለ ምናምን ለክ ጨዋታው እንትን እያለ ሲመጣ አየሩም ደስ ይል ነበር። ሰውም ራሱን ማለት እሁድ ወጣ ብሎ እዛ ቦታ ላይ በቃ ፈታ ብሎ ጥሩ እይታን እያየ እየተዝናና ነበርና አሪፍ ነገር ነው። እኔም ያየሁት የወሰድኩት እነሱ ጋርም ከዛ በኋላ ትንሽ አካባቢዋ ላይ ዞር ዞር እያለ ነበር። ጥሩ ቆይታ ነበር ያደረግነው በአጠቃላይ። መልካም። እስኪ አሁን ደግሞ ወደ ቀጣዩ ፕሮግራማችን ከማለፋችን በፊት ወደ አምስተኛው ጥያቄ እንለፍ። እኔ አልጠየቅኩም ነበር አይደለም? ኦኬ ስድስተኛው ላይ ነበር። መርጠህ አንድ የቤት እንስሳ ሆን ብትባል ምን መሆንን ትመርጣለህ? ቡና ሆን ትመርጣለህ? የአንተ የቡና ፍቅር የተለየ ነው። ግን ምን መሆን ትመርጣለህ? የእንስሳት የቤት እንስሳ ዶሮ። ዶሮ ለምን? ያው ስለምወድ ይሆናል። ዶሮ ትወዳለህ? አንድ ነገር የምንናገረው ስለምንወድ ይሆናል። ምግቡንም ትወዳለህ፣ ዶሮ መሆንም ትወዳለህ። ዶሮ ጋር እና ቡና ጋር ያለ ነገር አሪፍ ነው። እሺ ወደ ሰባተኛው ጥያቄ ደግሞ ስንሄድ፣ ኦኬ ትልቁ የመሐመድ ህልም ምንድን ነው የሚል እኔ እዚህ ጋር ያስቀመጥኳቸው መልሶች በቃ አጭር አጭር ናቸው እና አዎ ብዬ ነው ያስቀመጥኩት። ምን ነው አይከፈልበት ለመልስ እንደዚህ ማሳጠር ምንድን ነው? አይ በቃ የሆነ አንዳንዴ አጭር መልስ ያስፈልጋል ከሚል አንጻር። ህልምስ ግን አለ ትልቁ ህልም? አዎ ያው እንግዲህ ብዙ ሰው የራሱ ህልም አለው። ያው አንዱን ህልም አሳካው ስትይ ደግሞ አንዱ ሌላ ደግሞ ታልም ያለች። እኔ ደግሞ ብዙ አይነት ህልም ነው ያለው፣ ዝርዝር ሁሉ አልጨረሰው። ህይወት እንደዛ ናት። የሆነ በጣም የምንመኘውን ነገር ራሱ እስክናገኝ በጣም ለፍተን በቃ ብዙ ነገር አድርገን ልክ ስናገኝ ደግሞ ትርጉም ያጣብናል። ቀጣይ ደግሞ ሌላ ነገር እየፈለግን እንሄዳለን። እና እንደው በዱኒያ ላይ ይህን ያክል ይሄ የልብ ሰኪና ይሄ ጥማኒና የሚባለው ነገር አለመኖርም አንዱ እሱ ይመስለኛል። በቃ ሁሌ እንትን አንድ ነገር ስናገኝ አንዳንድ እያለን ህልማችንም ግን ጥሩ ነው። ህልም ያለ ህልም ህይወት አይባልም። ግብና ህልም ሊኖረን ይገባልና ህልሜ ብዙ ነው እያልከኝ ነው? አዎ ህልሜ ብዙ ነው። ያው የሰው ልጅ እንግዲህ የሚኖረውም በተስፋ ነው። እንግዲህ እኛም ደግሞ ህልማችንም ከተስፋ ጋር አያይዘን ነው። ለምሳሌ አንድ ትንሽ ልንገርሽ። እሺ ማግባት እፈልጋለሁ፣ ልጅ መውለድ እፈልጋለሁ። እነዚህ ትልቅ ምኞት ናቸው አይደል? አዎ በጣም። በተመሳሳይ ደግሞ ጥሩ ዳይሬክተር መሆን እፈልጋለሁ። ኦኬ በፕሮግራሞችም በፊልሞችም ማለት ነው። እና እንደዚህ እንደዚህ ከዛ በኋላ ከፍ እያለ ደግሞ ይሄዳል። ያው በአካባቢሽ ደግሞ በተወለድሽበት አካባቢ ደግሞ የሆነ የምታልሚያቸው ብዙ ምኞቶች ይኖራሉ እና እነሱም ደግሞ እንዳሉ ነው። ደስ ይላል። እንግዲህ ህልም ይሳካልሃል ብለን እንጠብቃለን። እሺ ወደ ስምንተኛው ልለፍ ወይስ ትጠይቀኛለህ? እኔ ልጠይቅሽ እና ስንተኛ ነው ያቆምኩት? ስድስተኛ ላይ ነው ያቆምኩት። እሺ ሰባተኛ ምን አይነት ምግብ ነው ዘወትር የምትመገቢው? ሰባተኛ አይ አላስታውሰውም። እንደ ቅድሙ አይጥ እንደ አይጥ እዚህ ላይ ነበር ደግሞ አይጥ መመለስ የነበረው። እሺ ምን ምን? አይ አላስታውሰውም። የምትመገቢው ምግብ? ስለዚህ ይሁንልኛ፣ በዚሁ ይሄድልኝ። በምን አጋጣሚ አልቅሰሽ ታውቂያለሽ? ብዙ ነገር ነው የምፈልገው እስካሁን አልወሰንኩም የሚል ነው መልሴ። ስለዚህ ለአልቅሰሽ አታውቂም ነው እዚህ ጋር መልሱ የሚያሳየው። መልሱ ግን በጣም ነው የማለቅሰው። እንደውም ትክክለኛ መልሱን እንትን ካልከኝ ግን ስትታይ ግን አልቃሻት አልመስልም። ቢሮ ራሱ ስትገቢ ኮንሰር ነው እንዳላለቅስ ነው ራሴን እንትን እያልኩት። አልቅሰሽ ታውቂያለሽ? በጣም ነው ቶሎ ላይክ ሆድም አዎ ቶሎ ነው ሆድ የሚከፋኝ ማለት ይቻላል። እና ቶሎ ማለት የሆነ ነገር ራሱ ለመግለጽ ኢቨን ስናደድ ራሱ ቶሎ የሚገልጸው ወይም የሚቀርበኝ እምባይ ነው። እና
ጥሩ ነው ኮስታራ አልቃሻ ካልመሰልኩም አሪፍ ነው አላስባነንም ማለት ነው። አዎ የስነንቦና ባለሙያዎች እንግዲህ ለቅሶ ጥሩ ነው ብለው ደግሞ ይመክራሉ። ማለት ስታለቅሽ ይወጣልሻል ተብሎ ስለሚታሰብ ማለት ነው። ማበረታታሻለሁ ሁልጊዜ ማልቅሽ ጥሩ ማበረታታ ነው። ወደ ፕሮግራማችን ሌሎች አንቺ ጋም ዘጠነኛ ነው ያቆምሽው ዘጠኝ እናስራለን። ተመልካቾቻችን አሁን ደግሞ የሚሆነው ፕሮግራማችን የጨዋታና ምስጋና ፕሮግራማችን ነው የሚሆነው። አዲስ ፕሮግራም ዘመተናል፣ ጨዋታና ምስጋና የተሰኘው እንግዲህ በባልደረባችን መሐመድ ንጉስ ተዘጋጅቶ የሚቀርብላችሁ አዲስ ፕሮግራም ነው። ጨዋታና ምስጋና እንግዲህ የተለያዩ ቦታ ሂደህ ጨዋታ ምስጋናም የምታካፍልብን ነው። እስኪ ስለ ፕሮግራም መጀመሪያ ትንሽ ንገረን። ያው የጨዋታና ምስጋና ዋናው ዓላማ ያው እየተጫዋወትን እንግዲህ እንግዳ አድርገን ይዘናቸው የሚመጣ ሰዎች እየተጫዋወትን ከዛ በኋላ በህይወት ሂደታቸው ውስጥ ደግሞ በርካታ ባለሙያ ሰዎች ደግሞ ይኖሯቸዋል እና ማመስገን ካለባቸው እንዲያመሰግኗቸው ለእድሉ ለመፍጠር ያክል ነው እንግዲህ የጨዋታና የምስጋና ፕሮግራም ይዘን የመጣ ነው። እንግዲህ ተመልካቻችን እንደሚወዱትን ተስፋ እናደርጋለን። የመጀመሪያው እንግዳችን ያደረግነው ደግሞ ያው ከፕሮግራሙ የሚመለከቱት ይሆናል። እዚህ መናገር አያስፈልግም፣ ከፕሮግራሙ የሚመለከቱት ይሆናል። አሁንም በድጋሚ እሁዳችሁ ያማረ እንዲሆን እንመኛለን። በቀጥታ ወደ ፕሮግራሙ እናመራለን። መርከቧ ገናና ምርጥ ተወዳዳሪ ያልነበራት፣ በስሟም ሆነ በምግባሯ በዓለም አቀፍ መድረኮች ከፍ ብላ የምትጠራ ሀገርና ሕዝብን አገናኝ ድልድይ ነበረች። ነገር ግን በየዘመኑና በየምክንያቱ ብትር የበዛባት ጉዟ ጠመዝማዛና ውጣ ውረድ የበዛባት ወደቀች ሲሉ መነሳት፣ ተነሳች ሲሉ መውደቅ እጣ ፈንታዋ ነበር። ያላትን ሀብት እንኳን በአግባቡ እንዳትጠቀም በቀጥታና በተዘዋዋሪ ሁኔታ እንቅፋት የበዛባት፣ እያላት እንደሌላት እንደዚህ በአረም እንደተከበበችዋ መርከብ ወደፊትም ወደ ኋላም እንዳትሄድ እግሯን ተተብትባ ታስራ ጉዞዋን ቀጥላለች። ለመሆኑ መርከቧ መቼና የት ጀመረች የሚል በጽሑፍ የተደገፈ የጊዜና የቦታ መረጃ በአጥጋቢ ሁኔታ ማግኘት ባይቻልም በሁለት መልክ አሊያም ገጽ ያገኘሁትን መረጃዎች የሰዎችንና የተበታተኑ መረጃዎችን በማሰባሰብ ለማየትና ለማቅረብ ሞክሬያለሁ። በአንደኛው ገጽ እንደ ኢትዮጵያውያን አቆጣጠር በ1940ዎቹ በመርካቶ አካባቢ የጉዞ መነሻ እንደነበራት ሲነገር፣ በሌላኛው ገጽ ደግሞ በ1950ዎቹ አጋማሽ በአንዋር መስጂድ መነሻ ማድረጓን የሚጠቅሱም አሉ። ሁለቱም ግን ሙሉ በሙሉ የአሁኑን ስያሜዋን ይዛ ከቀድሞ የማስታወቂያ ሚኒስቴር ፊት ለፊት በሚገኘው ሕንፃ በመከራየት መጀመሯን ይስማማሉ። ጤና ይስጥልኝ የተወደዳችሁና የተከበራችሁ የቢላል ቲቪ ተከታታዮቻችን፣ የጨዋታና የምስጋና ፕሮግራማችን ተጀምሯል። በዚህ ፕሮግራማችን ደግሞ የዛሬው የእሁድ መዝናኛችን እንግዳ አድርገን ይዘናቸው የቀረብናቸው የዚህ መጽሐፍ የመርከቧ ጉዞ ጸሐፊና የአወሊያ ትምህርት ቤቶች ስራ አስኪያጅ አቶ ሰይድ አስማረ ወልዴ ናቸው። በድጋሜም እንኳን በሰላም ተገናኘን። ሰያ እንኳን በሰላም ተገናኘን። እንዴት ነህ? ሰላም ነው። ያው እንግዲህ ዛሬ እሁድ ነው። እሁዳችን ደግሞ በዚሁ መልኩ ጀምረናል። ይህ ደግሞ የጨዋታና የምስጋና ፕሮግራማችን ነው የሚሆነው። የመርከቧ ጉዞ የሚል መጽሐፍ አሳትመሃል። እንዲሁም ደግሞ አንዳንድ ሁኔታዎች የነበሩት ምን ምን እንደሚመስሉ ያው ለተመልካቾቻችን የምናቀርብ ይሆናል ማለት ነው። አሁንም በድጋሚ ስላገኘሁ በጣም ደስ ብሎኛል። እኔም ደስ ብሎኛል ማሜ። እንኳን ደህና መጣችሁ። እንኳን ደህና ቆየ ብለናል። እስኪ እንደ መነሻነት ያክል የመርከቧ ጉዞ ያልከው ለምንድን ነው? መርሐባ። ብስሚላህ ረህማን ረሂም። ሰላሙ አለይኩም ወረህመቱላሂ ወበረካቱ። የመርከቧ ጉዞ እንግዲህ መርከብ በራሱ የሚሸከመው ሸክም፣ እንቅስቃሴ ስፔሻሊ ባህር ላይ ባህር ማዶም እንደገና ደግሞ ወደ አገር ውስጥ የሚጓጓዙበትን ሂደት ተከትሎ የኛ መርከብም በአፈጣጠሯም ይሁን በጉዞዋም ከእውነተኛዋ ምናባዊዋ ሳይሆን እውነተኛዋ መርከብ ጋር በአንድም በሌላም መልኩ ይመሳሰላሉና የጉዞ መነሻዋን ስናስብ የኛዋ መርከብም አመሰራረትና ሂደት ስናይ ውጣ ውረዷን እንቅፋቱን ወጣ ሲባል መውረድን
የሚያሳይ በመሆኑ በቀጥታ የሚመጥናት ስም ነው በያሰብኩና ስሟን መርከብ አልኳት። ጉዞዋም የኛም መርከብ ጉዞ የሁነተኛውም ጉዞ የሚያመሳስላቸው በርካታ ጉዳይ ስላለ በዛ ለመሰየም ወደድኩኝ። መልካም። ያው እንግዲህ መርከቧ በደርግ ዘመን መርከቧም በኢህአዴግ ዘመን መርከቧ ዛሬ ብለ ደግሞ በጥያቄ መልክም እዚሁ መጽሐፍ ላይ ማስፈራል። እኔም ልጠይቅ እስኪ አወል ያሁን እንዴት ናት? እንደነገርኩህ ነው ያው ከመነሻው እስከ መጨረሻ በውጣ ወረድ ያለፈች ተቋም ናት አወልያ ማለት። እቺ መርከብ ብዙ ነገር ይዛለች፣ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ጉዳዮችን። ከያችኛው መርከብ ከባህረ ሰላጤው ተነስተ እንዴት ወደ አግራችን እንደገባች ያሳያል። የኛ ማወልያ መነሻ እንደምታዩ በሳውዲ አረቢያን መንግስት መነሻ አድርጎ ዛሬ ሎካል ተቋም ድቶን ያደረገበት ሂደት አለ። ስለዚህ በፈተና ላይ ነው ያለች። አንዴ ተነሳች ሲባል ተወድቃለች፣ ወደቀች ሲባል ትነሳለች። አሁንም በዛ መንገጫገጭ ላይ ነው ያለችውና አሁንም በትልቅ ፈተና ላይ ነው ያለችው። ፈተናዋን ያው ምናየው ነው። በተለይ 2013 አሁን ያለንበት ዘመን ከፍተኛ ፈተና የሆነብን ሲያግዛት የነበረው ጠቅላይ ምክር ቤት ወይም መጅሊስ ከሐምሌ 2012 ጀምሮ ሙሉ በሙሉ በየወሩ የሚሰጠውን 1.3 ሚሊዮን አቆም ያለውና ራሳችሁን ቻሉ የሚል መንፈስ ያለው መልክ ካስተላለፈ በኋላ ፈታኝ ወቅት ላይ ነበረች መርከቧና 2013 ወላሂ እጅግ በጣም በየወሩ ደሞዝ ለመክፈል ቦርዱ ማናጅመንቱም የተጨናነቀበት ወቅትና ከፍተኛ ፈተና ላይ የነበርንበት ወቅት ነው። አልሐምዱሊላህ ዛሬ ላይ የደረስነው በአላህ እገዛ ነው ማለት ይቻላል። እውነት ነው። ያው በርካታ ሙስሊም የሆኑም ሙስሊም ያልሆኑም ለዚች ለአወልያ በርካታ የሆነ ክብርም አላቸው። አንዳንዶቹ ሲያለቅሱም እናያለን፣ አንዳንዶቹም ሲያዝኑ ካላቸው ነገር ደግሞ ሲሰጡም ሲያካፍሉም እናስተውላለን። ነገር ግን ደግሞ ይሄ ደግሞ በቂ እንዳልሆነም ደግሞ የቅርብ ትዝታዎችም አሉን ማለት ነው። እስኪ ወደ መጽሐፍህ እንመለስ። ገጽ 86 ላይ በሀገራችን ወቅታዊ ችግሮች ፈጥኖ ደራሽ ተቋም ብለህ ርዕስም ሰጥተኸዋል። አወልያ በተለያዩ ጊዜያት በሀገራችን በተጋረጡ ተፈጥሯዊና ሰው ሰራሽ አደጋዎች ሲያጋጥሙ ፈጥና በመድረስ ለሀገርም ለሕዝብም ታሪካዊ ስራ በመስራትም ትታወቃለች። ለማስታወስ ያህል ከፍተኛ ሕዝብ ያለቀበት በ1977 በሰሜኑ የሀገራችን ክፍል በደረሰው ድርቅ በቀጥታ ከሳዑዲ አረቢያ የምግብና የመድኃኒት አቅርቦት በማምጣት በርካታ ከባድ መኪኖችን በማሰማራት እስከ ቦታው ድረስም በማከፋፈል ህይወትን የማዳን ስራ በመስራት በታሪክ የማይረሳ አሻራዋን አስቀምጣለች። እንዲሁም ደግሞ በዚህ በእኛ ትውልድ ደግሞ በዚህ ዓመት በዓለም ብሎም በሀገራችን እጅግ ፈጣን የሆነው የኮቪድ-19 የሚባል ወረርሽኝ መከሰቱም ይታወቃል። በዚህ ወረርሽኝ ከፍተኛ ቁጥር ያለው ህዝብ ሞቷል። ይህ ቫይረስ በንክኪና በትንፋሽ በቀላሉ ስለሚተላለፍ ለመከላከል በመንግስት አቅም ብቻ የሚቻልም አልነበረም። ለዛም ነው የሀገሪቱ ጠቅላይ ሚኒስትር ለመላው የሀገራችን ህዝቦች፣ ድርጅቶችና ግለሰቦች ሳይቀር የእርዳታ ጥሪያቸውን ያቀረቡት። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የመንግስት ጥሪን ተቀብሎ አወልያን ለኳራንታይን መስጠቱን በሚዲያም አወጀ የሚልም አስቀምጣል። ይህንን ያደረገችው ተቋም ታዲያ እንዲሁም ያልጠቀስናቸው በርካታ ጉዳዮችም አሉ፣ በመጽሐፍም አስፈራዋል። አሁን ታዲያ ለምንድን ነው በወደቀችበት ሰዓት ቶሎ ያልተነሳቸው? ለምንስ ህዝቡም ራቃት? ዋናው ምክንያት ምንድን ነው? እንግዲህ ይሄ ተቋም ስለ እውነት በቀናነት ለሚያስበው ሁሉ ሀገራዊ ተቋም ናት። የመላው ኢትዮጵያ ሙስሊሞች ተቋም ነው። ከጥንት ጀምሮ እስካሁን ሀገርን ህዝብን እያገለገለ እንደነበር ነው የሚያሳይ። ከ1977 ጀምሮ ድርቁን በመታደግ ቦታው ድረስ በመሄድ ይሄ የሚታይ ነው። አሁን ፎቶግራፎችን ቪዲዮዎችን ስናይ በጣም ነው የሚገርመን። በቀጥታ ከሳውዲ አረቢያ መድኃኒት መጥቶ ሰሜን ላይ ነበር የሚሰጠው። ያኔ እንዴት መንግስት የመንግስት ቀኝ እጅ እንደሆነች ይች ተቋም ያመላክት ነበር። በተመሳሳይ ደረጃ በኮቪድም ጊዜ እንደዚሁ አንደኛ ደረጃ ካምፓሱ ሙሉ ለዚሁ አገልግሎት ነው ያዋል ነው። ከዚህ የበለጠ አገልግሎት ምን አለ? እና እኔ በዚህ ሰዓት ላይ ለምን ራቀ አላቅም። እንደ ሀገርም በርካታ ችግሮች አሉ፣ አወልያ ላይ ብቻ ሳይሆን ሁሉም ተቋም። ግን አወልያን ልዩ የሚያደርገው የባለቤትነት ጥያቄው አንዱ ወሳኝ ነገር ነው። ጠቅላይ ምክር ቤቱ መጅሊሱ
በ2003 ላይ ነው ሰኔ ጀምሮ ተረክቦ ሲያስተዳድር የነበረው። ራሱም አቅም አልነበረውም። ይሄ ደግሞ ግዙፍ ተቋም የበለጠ እየገደለው መጥቷልና ህዝቡም አንዳንዴ የባለቤትነት ጥያቄው መልስ አላገኘም። በትክክል እኔ ባለቤት ነኝ ካለ ባግባቡ የማስተዳደር ድርሻው መወጣት አለበት። ስለዚህ ህዝቡ እንዳይረዳ ባለቤት አለው ይባላል። ባለቤቱ ደግሞ ባለቤት ነኝ ብሎ በኃላፊነት ስሜት ማስተዳደር አልቻለም። ስለዚህ መንታ መንገድ ላይ ነው ያለው ተቋሙ። ህዝቡም እየደገፈው አይደለም፣ ባለቤቱ መጅሊሱም እየደገፈው አይደለም። ሶ ወዴት እንደሚሄድ ግራ ገብቶት መንታ መንገድ ላይ እየዋዠቀ ያለ ተቋም ነው። ስለዚህ ከዚህ አንጻር ጥርት ያለ ነገር ህዝቡ መረዳት አለበት። በአሁኑ ሰዓት ጠቅላይ ምክር ቤቱ ከስም ባለፈ ምንም አይነት እገዛ እያደረገለት ስላልሆነ አንተ ነህ ባለቤቱ ነው መደገፍ ባለብህ አግባብ ልደግፍ ይገባል ተብሎ እሱም በሙሉ ልብ መምጣትና ማገዝ መደገፍ አለበት ብዬ ነው የማስበውና ጥርት ያለ ባለቤትነት ጉዳይ መፍትሄ ስላላገኘ መንታ መንገድ ላይ ስላለ ነው አሁን ለማኔጅመንትም አስቸጋሪ የሆነ እና ወሊያ። በዚህ መልኩ መንግስትም ሊደግፍ ይገባል። እኛ ጥያቄ አቀርበናል። ስለዚህ በዚህ ሰዓት ላይ ያልደገፈ መቼ ሊደገፍ ነው? የተቋም 400 ሰራተኛ አለው። ወደ አሁን በአሁኑ ሰዓት ወሊሶን ጭምሮ ወደ 4200 ተማሪ ያለው ይህን ተቋም ያልደገፍን ማን ሊደግፍ ነው? እና ለመንግስት ሁሉ ለገንዘብ ሚኒስትር ለክቡር አህመድ ሽዴ ሁሉ ደብዳቤ ያስገብተናል። ይህን ተቋም ልደግፉት ይገባል የሚልና እንግዲህ መልስ እንጠብቃለን ኢንሻአላህ። ህዝቡ ግን ከባለቤትነት በተያያዘ ጥርት ያለ ነገር ባለማግኘቱ ሙሉ በሙሉ እየደገፈው አይደለም የሚል እንድምታ ነው ያለኝ። ማሜ መጽሐፉን ደግሞ ገለጥ ገለጥ ሳደርገው በኮሮና ሰዓት ነው የጻፍከው። እንግዲህ ይህ 127 ገጽ ያለው መጽሐፍ የመርከቧ ጉዞም የሚልም ስያሜም ሰጥተዋል። የ68 ዓመታት የአወሊያ ውጣ ውረድም የሚልም ደግሞ ከስሩም ደግሞ አንድ አጭር ጽሁፍ ማስቀምጠህበታል። እንግዲህ ይህንን ጽሁፍ ስትጽፍ በኮቪድ ሰዓት ነበረ። ያበረታታህ ከጎን የሆነ እንድትጽፈው ደግሞ የገፋፋህ በርካታ ሰዎች ይኖራሉ ብዬ አስባለሁ። ከመጽሐፍም አስቀምጠኸዋል እና እስኪ የነበረውን አጋጣሚ አስታውሰኝ። መመስገን ያለባቸው ሰዎች ደግሞ አመስግንልኝ፣ ምክንያቱም ፕሮግራማችን የጨዋታና የምስጋና ሰዓት ስለሆነ። ጀዛክላ። በቅድሚያ እናንተን ነው ማመሰግነው። እንደ የምስጋና ፕሮግራም ብላችሁ ሰዎች እንዲመሰጋገኑ አላህ ማመስጋኝን ይወድልም። ስለዚህ ይሄ መድረክ በመፈጠሩ እንዳልከው ይሄ መጽሐፍ እኔ መጽሐፍ ያሰብኩት ወደ 2006 አካባቢ ነበር። 2006 2007 በእኛ አቆጣጠር ማለት ነው። ግን ወቅቱም ያጽፋል ነበረ። ጥሩ አይነት ነገር አይደለም። አሁን መጽሐፎች ላይ አይነኬ ነገሮችን ሁሉ እንዲወጡ አድርጌያለሁኝ። በኋላ የምናያቸው ይሆናል እና አሁን ግን ወቅቱ ነው ታይሙ ነው ብዬ እያሰብኩ ባለሁበት ሰዓት አንድ ወንድማችን ነበረ። አንዳንድ ነገር እንደምጽፍ ያውቃል የተለያየም ጋዜጦችም ላይ ሌሎችም ላይ እና አሁን መቼም እየተቀመጥክ እንዳልሆነ አውቃለሁ አለኝ እና ወንድማችን ቀድሩ ሁሴን ይባላል። የእኛ የስራ ባልደረባ ነው። ኢምዳ ወይም የኢትዮጵያ ሙስሊሞች ልማት ኤጀንሲ ውስጥ ይገኛል እና መቼም እንደማትቀመጥ እርግጠኛ ነኝ፣ ይህን አጋጣሚ እየተጠቀምክ ይሆናል ብሎ ሲለኝ እኔ ብዙም እንትን አልነበርኩም። አሀ ነው እንዴ ያልኩኝና ዶክመንቶችን መሰባሰብ ፈለግኩኝና አንዱ መነሻ እሱ ነው። ቀድሩ ጀዛኩሙላህ ኸይረን፣ ጥሩ ወንድማችን ነው። ለኢስላም በጣም የሚተጋ ጥሩ ቀና የሆነ ልጅ ነው። አላህ ጀዛኩሙላህ ኸይረን በዚህ አጋጣሚ እያመሰገንኩ ነውና ምስጋና ይድረስ ቀድሩ ሁሴን። በቢላል ሚዲያ ባለሙያች ጭምር ማለት ነው። እና ሌሎች እንደ ቤተሰብም በዛ ሰዓት አብዛኛው ዝግ ቢሆንም ትምህርት ቤቶች ዝግ ናቸው ከመጋቢት 7 2012 ጀምሮ። እኛ ግን እንደ ጽህፈት ቤት ጧት ጧት እንገኛለን። ከሰዓት ነው የምናርፈው። ከሰዓት ሲቀመጥ እንግዲህ ያው ቤት ባለቤት ያለች መወዳት ዘምዘም፣ ልጆቼ እዛ ላይ መጽሐፉ ላይ የጠቀስኳቸው ሰሚራ፣ መሁባ፣ ኢልሃም እነሱ አጠገቤ ነበሩ እና ከጻፍኩ በኋላ ማታ አነብላቸዋለሁ። ሳነብላቸው ይሄ ጥሩ ነው፣ ይሄኛው ግን ሊከፋቸው ይችላል እንዲህ ያልካቸው ሰዎች የሚልና በሌላ መልኩ የኤዲቲንግ ስራ ነው ይሄ ባይወጣ ማለታቸው ነው እና ወስድላቸዋለሁ። በተወሰነ ደረጃ የብዙ ጽሁፎችን ለማስተካከል አግዘውኛልና ሁሉም ቤተሰቦች ጀዛኩሙላህ ኸይረን ማለት ትፈልጋለሁ። አዎ እዚህ ጋም የሚስትህን
ስም የልጆችህም ስም ደግሞ አመስግናቸዋል። እንደማየው ከሆነ ሶስቱም ልጆችህ ሴቶች ናቸው። አዎ ወንድልም ማለት ነው። ወንድልም ማለት ነው በሌላ መልኩ አላህ ወንድ እንዲሰጠን ተዋ። አዎ እስኪ አሁን እስኪ ስለ ህይወትህን አውራና እንዴት ነህ አባትነት ላይ ልጆችን ከማቅረብ ከመንከባከብ ከማስተማር ከመምከር ከመዝከርም አንጻር እዚህም ደግሞ ሌሎች ጫናዎችም አሉ። በተለይ በዚህኛው ወቅት እንግዲህ ኮቪድም አለ አወሊያም ደግሞ በጣም ትልቅ ፈተና ውስጥ ነው ያለችውና እንደ ዋና ስራ አስኪያጅነትም ቤተሰብና ዚጋ ደግሞ እንዴት ነው ያስተረክ ያለው? አውነት ነው ለዛ ነው ምስጋና የሚገባቸው ለቤተሰብ እዚህ በጣም ቅርብ ላይ አክቹአሊ ዴ ውስጥም ውጭም ያለው ባህሪ ተመሳሳይ ነውና ውጭም ከሁሉም ጋር በጣም ሶሻብል ነኝ። በጣም ከዝክተኛው ሰራተኛ ጀምሮ እስከ ላይ ካለው ጋር በጣም ቅርበት ያለኝና ያው ሰላም ማለት መቀራረብ በዚህ ታወቃለሁ። እኔ ይሄን ከመናገር ሌሎች ቢናገሩ ይሻል ነበር እና ይሄ ቤትም ውስጥ ያለ ነው። በጣም ልጆች ጋር ባለቤቴ ጋር በጣም ቅርበት ነው። በጣም ግልጽ በሆነ ውይይት ነው ምናምነው እንነጋገራለን ስለ በርካታ ጉዳዮች በቃ ምንፈራራው ነገር የለምና ቤተሰብ ጋር በተመሳሳይ እንደዛ ነው። ዛሬ በአጋጣሚ ሁሉም ፈተናዎች ናቸው። ሁለቱ ሌላ ኮሌጅ ላይ ነው የሚማሩት አንዷ እዚህ ነች። በዚህ ፕሮግራም እንኳን እንዲገኙ ፈልጌ ነበር አልተመቻቸም እንጂ እነሱ ቢናገሩት ደስ ይለኛል። እኔ ጥሩ አባት ነኝ ብዬ ነው የማስበው። እነሱ በጣም ጥሩ ልጆች ናቸው፣ ዲሲፕሊንድ ናቸው፣ ስርዓት አላቸውና ሁሉም ደስ ይምሉ በእስላም ተኮትኩቶ ያሉ ልጆች ናቸው። መጨረሻቸውን አላህ እንዲያሳምርልኝ ዱዓ ሁሉም ቢያደርግልኝ እወዳለሁ። እስኪ ወደ መጽሐፉ ደግሞ እንመለስ። በገጽ 44 እስከ 45 ማስፈረዋል። ተመልካቾቻችን እየተከታተላችሁት የምትገኙት በቢላል ቲቪ በሁድ ለት ወደ እናንተ የሚቀርበው የቢላል የመዝናኛ ሰዓታችን ነው። አሁን ደግሞ ፕሮግራሙ የጨዋታና የምስጋና ሰዓት ነው። ዘጌት ብላችሁ ቴሌቪዥናችሁን ለከፈታችሁ ተመልካቾቻችን ቆይታ ያደረግን ያለ ነው ከመርከቧ ጉዞ ጸሐፊና የአወሊያ ትምህርት ቤቶች ስራ አስኪያጅ ከሆነው ከአቶ ሰይድ አስማረ ወልዴ ጋር ነው። መልካም ጊዜ እንዲሆንላችሁ እመኛለሁ። ሰያ ያው እንግዲህ አንተ እያልኩ ነው የማወራው፣ እንግዲህ ከቅርበታችን አንጻር ነው። ደስ ይለኛል። እሺ አመሰግናለሁ። ዳግም መርከቧን የማፍረስ ዘመቻ የሚልም ደግሞ አስቀምጣል። እዚህ ጋር ማንሳት የፈለግኩት እንደ ቀልድም ያሳቀኝ ነገር ብለህ ያሰፈርካት አንዲት አጭር ጽሑፍ አለች እና እሷን ወደ ኋላ መለስ ብላ አስታውሰህ እንድታጫውተን ስለፈለግኩ ነው። ዳግም መርከቧ የማፍረስ ዘመቻ ከፌዴራል ጉዳዮች የአየር ትኬትና አበል ተከፍሎት እንደመጣ ከዛም በአዲስ አበባ መጅሊስ ቢሮ እንደተሰጠው ከነ ኡመር ኮምቦልቻ ጋር በመሆን ሌሎች ክልሎችን የማስተባበር ስራ መስራቱና እስከ ኡማ ሆቴል ያለውን መፈንቅለ መጅሊስ ኦፕሬሽን በበላይነት በማስተባበር ማሳካቱን በዝርዝር ይነግረን ጀመር። አንድ ሁለት ልጆች ይህንን ጣፋጭ ጨዋታ በየሞባይላቸው እያስቀሩት እንደነበረም አስታውሳለሁ። አጠገብ ያለው አንድ ጓደኛዬ ጠጋ ብሎ ሆድ ያባውን ብቅል ያወጣዋል ሲባል ነበር የሰማሁ። ሆድ ያባውን ምርቃና ያወጣዋል እንዴ በማለት ያሳቀኝን አልረሳውም ብለህ በገጽ 45 ላይ ያስፈረዋል። እስኪ የነበረው ሁኔታ ያው እዚህ ጋር ስምም ባይጠቀስም ችግር የለውም፣ የነበረው ሁኔታ ምን ነበረ? ምንስ ነው ያሰባሰባችሁ እዛ? እስኪ ያጫውተን። መርሃባ። ጥሩ ነው ማሜ። እንግዲህ የተያያዥ ነገር ነው አብዛኛው መጽሐፉ ላይ እንትን ያልኩት ከአወሊያ ጋር የሚያያዘውን ፓርት ነው እንጂ ብዙ ነገሮች አሉ። ይሄኛው ፓርት ግን በኢትዮጵያ ሙስሊሞች ልማት ኤጀንሲ ተዛውሬ ሄጄ ሳለ ለሪፍ የሚባል ፕሮጀክት አለ። ሪፍ የሚባል ፕሮጀክት ላይ ላውንች ልናደርግ አንድ 6-7 ባለሙያዎች ከኃላፊዎች ጋር ሄደናል እና አንድ መድረክ ላይ ቁጭ ብለናል። ወንድማችን እዛ ጠቅሸዋለሁ፣ እሱ ቤት ነው እና ቁጭ ብለን የምንጨዋወትበት ሰዓት ነበረ። ያ መድረክ ያው የተወሰነ ጫት የሚቅሙበት፣ ሌላው ቁጭ ብሎ የሚያዳምጥበት እና አጠቃላይ ፖለቲካ፣ ማህበራዊም ሁሉም ጉዳይ ኢኮኖሚ የሚነሳበት መድረክ ነበር እና ይሄ ያልኩህ ሰው በጣም ባልጠበቅነው ሁኔታ አይጫ ወሬ ምናምን እንደዚህ አይናገርም። እዛ መድረክ ላይ ብዙ ማውራት ጀመረ እና በጠቅላይ ምክር ቤቱ ትልቅ ፖዚሽን የነበረው ነው፣ በዋና ጸሐፊ ደረጃ የነበረ። ከዛ በራሳቸው ጥቅማጥቅም ግጭት ሲፈጠር ከዛ አውጥተው
እንደገና የርዳታና ልማት ዘርፍ ኃላፊ አድርገው ወደ ኢምዳ ወይም ኢትዮጵያ ሙስሊሞች ልማት ኤጀንሲ ልከውታል። ከዛ አብሮኛ ጋር ሄደ ሰው ነውና በጣም ትልቅ የዲሲፕሊን ችግር የነበረበት ሰው ነው። ዞሮ ዞሮ መጨረሻም ላይ ያው ውድቀቱም ወደዛ ወስዶታል። እና እዛ መድረክ ላይ ያለን ማንንም አልገረፈውም ማንንም አልተቆጣውም በራሱ ጊዜ ይናገር ነበር ለክ የመለፍለፍ ያህልና እነ ሸኪያር የኢትዮጵያ እስልምና ጉዳይ ፕሬዝዳንት የነበሩት እና ሌሎች እንዲባረሩና አዲስ መجلس ነው ሻውመር ወመር ኮምቦልቻ እንዲመጡ በተደረገው ኦፕሬሽን የነበረውን ሂደት እየነገረን ነው እሱ። እና እኔ ተጠርቼ ክልል ነው ጋምቤላ የነበረ ሰው ነው የአውሮፕላን ቲኬት ተሰጥቶኝ የፌደራል ጉዳዮች እንድመጣ አድርጎኝ ኦፊስ አዲስ አበባ መجلس ተሰጥቶት ይሄን ኦፕሬሽን እንዲያስተባብር የመፈንቅለ መجلسው እንደሚሰራ ያወራበት ነበርና ከዛ ሰውዬ እንደዚህ አይነት ሚስጥር አይወጣም ነበር። የዛን ቀን ግን እንደዛ ሲለፈልፍ ጓደኛዬ የነበረ አሁን ወጥቷል ከኢምዳ እኛኮ ምናውቀው ሆዲያባውን ብቅል ያወጣል እና ሲሰክሩ ነው ሰዎች የሚያወሩ ለካዚ ጋም ምርቃን ያወጣል እንዴ ብሎ ለኔ ነው ጠጋ ብሎ ነገረኝና እኔ ያኔ ፈገግ ብያለሁና ይሄን ፕሮግራም ውይይታችን ደግሞ በሞባይል የሚቀርጹት ልጆች አሉ ሪካርድ ያደርጋሉ እኔ ያኔ ዝም ብዬ ኖርማሊ ያዳመጥኩ ስለነበር ከታተላቸዋለሁና ያ መድረክ በጣም ጠቅሞኛ አንደኛ ያ ኦፕሬሽን በጣም አደገኛ ኦፕሬሽን ነበር። የፌደራል ጉዳዮች ሚኒስተር እጁን አስገብቶ መجلس ላይ እንዳግም አወሊያንም መجلسንም የማፍረስ ስራ ነው ይሰራ። መጀመሪያ በነ አህመዲን ጨሎ የተካሄደው የሐባሽ ስራ በመሃል እነ ሸኪያር መጥቶ ካረገቡት በኋላ 2006 ደግሞ እንዳዲስ መجلسንም አወሊያንም የማፍረስ ስራ ነው ይሰራና ያንን ሚስተር ማን ነው የመራው እንዴት ነው የመራው የሚለውን ጋሃድ የሆነ ማስረጃ የሰጠና አጋጣሚ ነበርና በጣም የሚያስቀኝና ፈገግ ያሰኝ ለዛ ነው። እኔም ያው እንግዲህ መጻፉን ሳነበው ትንሽም ማስቆኛል። በቦታው የነበርኩ ያክል ነው የተሰማኝ። ማለት እዛው ስብስቡ ያላችሁ ትልቅ ሰዎች ናችሁና ከትላልቅ ሰዎች ደግሞ አንዳንድ ጊዜ ቀሎችም ይወጣሉ እንደዚህ አይነት ነገሮች ማለት ነው። ደስ ይላል። 2004 እስከ 2007 ድረስ ስራ አስኪያጅ እንደነበርክ እዚው መጻፍ ላይ ተቀምጧል። በሁለት ቀን ውስጥ ግን ግቢው ለቀ እንድትወጣ ተዛዝ ተሰጠ። አንተም ለቀ ወጣ። ምንድነው የነበረው? ምንድነው የተፈጠረው ነገር? ማሻአላህ ጥሩ ነው። እንግዲህ እስከ ከ2004 ያው አጠቃላይ የአገሪቱ ሁሉም የሙስሊሙ እንቅስቃሴ የተጀመረበት ወቅት 2004 እዚህ አወሊያ ላይ ወደ ሁለት ስራ አስኪያጅ መጥቶ ነበር። ሁለቱም ለቀቁ። ከዛ በኋላ እስኪ አንተ ሄድና ደግሞ የማረጋጋቱን ስራ ተብዬ ነው ወደ ከመجلس ወደዚህ የመጣሁና ኦሬዲ ምደባውም እንዴት እንደሆነ አልገባኝም። እኔ ለስራ ጉዳይ ኤግዚቢሽን ነበር ዱባይ ላይ ያስር ቀን የእስላማዊ ቅርሶች ኤግዚቢሽን ስለነበር እኔ እዛ የህዝብ ግንኙነትና ቅርስ ጥበቃ መምሪያ ኃላፊ ስለነበርኩ ለአስር ቀን ሄጃለሁኝ። በዛ ወቅትና ስመለስ ቀጥታ ደብዳቤ ነው የተበቀኝና ስራ አስኪያጁ ነው ወደ አወሊያ ትሄዳለህ። በወቅቱ የነበሩትን ዋና ጻፊ ገብቻ አናገርኩ። ለምንድነው የሚሄደው እዛ? ምንድነው የውሳኔው ሐሳብ ምንድነው ብዬ የተወሰነበትን አግባብ መዋቅ ፈልጌ ሲሄድ አይ በቃ እንድታረጋጋ ነው የሚል ብቻ መልስ ተሰጥቶኝ ወደዚህ መጣሁኝ። እና እስከ 2007 ቆየን። 2006 ላይ አዲስ ስራ አመራር ነው የመጣ። በመሃል በአዲሱ ምርጫ ይካሄድ ተብሎ ያው ምንም እንኳን መስጊዳችን ቢባል በየቀበሌው ተመርጧል። የመጡት ባይ ዲፎልት ጥሩ ሰዎች መጥተዋል። እነ ሸኪያር መሐመድ አማን በጣም ጥሩ ሰዎች መጥተው ነበርና መجلسውን ጥሩ እየመሩት ያለ አወሊያም በጣም መነቃቃት ያለበት ሰዓት የዳግም የማፍረስ ዘመቻው ተጀመረ። የአጠቃላይ ሙስሊም መجلسውንም አወሊያንም። ስለዚህ በዛ ሰዓት ምንድነው የሆነው? እነ ሸኪያርን ማባረር ያስፈልጋል። እዚ ደግሞ እኛን ማንሳት አስፈልጊ ሆኖ ተገኘ። ስለዚህ እነ ሸውመር እና ሌሎች የዋጻፍ የነበረው እና አራጋውና ሌሎች በአጠቃላይ ወደ ዘመቻ ሲሄድ ወደ አወሊያ መተው ጥናትና አካሄድ ነው ያሉን። ምን አይነት ጥናት እንደሚያካሄዱ አላቅም፣ ግን ያዋሳው ጉባኤ አስተንጋጩ ያዋሳው አደገኛ ያዋሳው ጉባኤ ብዬ እሱ ላይ መጻፍ ላይ ያነሳውት አለ። እዛ ተወስኗል ኦሬዲ አወሊያ መፍረስ አለባት፣ ስሟም ትቀየር ዳኒ እንበለው
አንይን በለው አወሊያ ምንድን ነው የሚለው ስለነበር ከዛ ይጀምራል ከሐዋሳው ጉባኤና ያን የተጀመረ ነው። ስለዚህ ሲስተማቲካሊ አወሊያን ለማፍረስ ከኢትዮጵያ ሙስሊሞች ልማት ኤጀንሲ ጋር merge እናድርገው የሚል ውሳኔ ነው በዛ የተላለፈው። ከመጡ በኋላ ግን ዳይሬክት ይሄን ማድረግ እንደማይችሉት ያውቃሉ። አንድ የጥናት ቡድን ያካሂዱና ወደ አወሊያ ይልካሉ ከመጅሊስ። ከዛ መምራን ሰራተኞች ተሰብስበው ስለ አጥኚው ቡድን ውይይት ይካሄዳል። እንግዶች መጥተው እኔ አስተዋውቄ መድረኩን የለቀኩላቸው። ከዛ ሰራተኛው ምንድነው የምታጠኑት ማን ነው የሚያጠናው የሚል በርካታ ጥያቄ ያነሳሉ። እናንተ ማናችሁና ነው አወሊያን የምታጠኑ? እንዴትስ አወሊያንስ የታቀላለችሁና የሚል በርካታ ጥያቄ ተነስተው መድረኩ መምራት አልቻሉ። በዛው ስብሰባ ይቋረጥና የመጡት አካላት ይሄዳሉ። ከሄዱ በኋላ አይ ስራ አስኪያጁ ጨምሮ አጠቃላይ አወሊያ ሰራተኛ ሆም ብሎ የጥናት ቡድኑን አባሯልና እርምጃ መወሰድ አለበት ተባለ። ከዛ እኛ ባስቸኳይ ማኔጅመንትን ይዘህናና ግምገማ እናካሄዳለን ተባልኩኝ። ሙሉ ወደ 16 የማኔጅመንት አባላት አለ ሄድን። ስራ አስፈጻሚዎች ሙሉ አሉ። እንዴት ነው እንደዚህ ያደረገን? ምን አደረገን? እናንተ የመጣችሁት አንደኛ ተገቢ አይደለም የመጣችሁበት አግባብ። የጥናቱ ውጤት ቀድሞ ወጥቷል ከጥናቱ በፊት። ለዛ ነው መጽሐፉም ላይ ከፈረሱ ጋር የቀደመ ጥናት የሚለውና አውቃችሁታል merge ልታደርጉ እንደሆነ ተለቋል ቀድሞ አወሊያን ለማጥፋት እየሰራችሁ እንደሆነ ታውቋል። ስለዚህ ቀድሞ ስለወጣ ምንም መግባባት አልቻለም። እነሱም የመጡትም መድረኩን አረጋግቶ መምራት ስላልቻሉ እኛ ምንም ማድረግ አልቻለም የለም እናንተ ናችሁ የሚል ሁለት ሶስት ቀን ግምገማ ካደረጉ በኋላ ምንም የተለየ ነገር የለም። እኔን የተለያየ ወደ ሶስት ገጽ የወንጀል ደብዳቤ ተነበበልኝ። እዛ አይ እሱ እኔን አይገልጸኝም ያላችሁት ማንሳት ከፈለጋችሁ ማንሳት ብቻ ነው የሚጠበቃልኩ። ማናጅመንቱም ተጨማሪ ነገር የለም እሱ ብቻውን የሰራውም ነገር የለም የሚል መልስ ሰጠ። ስንወጣ ግን በር ላይ መጅሊስ በር ላይ መኪናችሁ አይንቀሳቀሱም ያወሊያ ተብሎ ታገደ። ሶ ማን ይህን ስንል ጸሐፊው አቶ አራጋዋሊ እሳቸው ከልክለውኛል አሉ። ጥበቃ አትወጡም አሉ። ከዛ ሄጄ ለምንድን ነው የምታደርጋ? ያንተ መኪና ነው አይወጣም አንተ አትሄድም ሌሎች መሄድ ይችላሉ አሉ። እንግዲያው በሌሎች መኪና አንድ ፒካፕ ነበረን ተሰብስበን በፒካፕ መኪና መጣን። 16ታችን በቃ ላይም ውስጥም ሆነን ማለት ነው። ልክ ስንመጣ ግን 8 ሰዓት አካባቢ ከመግዝበት ደብዳቤ መጥቷል። በ24 ሰዓት ግቢውን ለቀህ እንድትወጣ የሚል ደብዳቤ መጣል ለኔ። እንዴ እኔ የውጭ ዜጋ አይደለሁ ለምን እንደዚህ ይሆናል አልኩኝ። ምንም ማድረግ አልችልም እነሱ ጋር መጨቃጨቅም ስላልፈለኩ 24 ሰዓት አይደለም የዛኑ ቀን በተቻለ መጠን ያሉ ርክክቦችን አድርጌ በቀጣይ 4 ሰዓት ላይ እኔ 24 ሰዓቱ ሳይሞላ ወጥቻለሁ። ይሄ ግን የሆነው እነ ሻህ አብዱራህማን እዚህ በነበሩበት ጊዜ ነሽሳልህ መንግስት በ24 ሰዓት ለቃችሁ ውጡ ተብለው የወጡበት ጊዜ ነበር። መንግስት የውጭ ዜጋ ስለሆኑ ለኔ ግራ የገባኝ አንድ ኢትዮጵያዊ ዜጋ በ24 ሰዓት ለቆጣ አይባልም አላኩል ያህል ሌላ ብጥብጥ ችግር እንዳይፈጠር በሚል በዛ መልኩ እኔ ወጥቼ ሄጃለሁ። ሄድኩበት ማግባብ እንደዛ ነበርና ያ ጊዜ ድጋሜም የካቲት 2011 ደግሞ በስራ አስኪያጅነትም ተሹመህ እስካሁን እስካለንባት ሰዓት ድረስም እያስተዳደርከውም ትገኛለህ። እስኪ ያው በስራ ምክንያት ያው አመራር ስትሆን ብዙ የሚያሳዝኑ ጉዳዮችም ያጋጥማሉ። ብዙ ደግሞ አስቂኝ ጠጠር ያሉ ሊሆኑ ይችላሉ። ነገር ግን አስቂኝ የሆኑ ደግሞ አጋጣሚዎችም ይኖራሉ። እስኪ ያንን አስታውሰንና አጫውተን ያዘንክበትና በጣም የሳክበት ወደ ብሶ ማሻአላህ። እኔ አንዴ በጣም አሳቀኝ ምንድነው 2000 የመጀመሪያው ላይ መጣሁ ጊዜ ሰራተኞች ከ20 አመት በላይ ፒኤፍ ወይም ተቀማጭ ብራቸው የት እንዳለ አያውቁትም ያወሊያ ሰራተኞች። ከዛ እሱን ፍተሻ ገባንና እውነትም ድርጅቱ አስተዳዳሪው ለቋል። ስለዚህ ይሄን ብርኬት 20 አመት ሙሉ የተቀማጭ ፒኤፋቸውን ወስደው ያውቁም ሰራተኞች እሱን ነገር ሰብስበን መስጠት እንዳለብን ተሰማኝና ስራ ጀመርን። ከዛ ማሻአላህ አልহামዱሊላህ ያለ 13 አካውንቶች የት የት እንዳሉ እንኳን አይታወቁም ነበር። መጀመሪያ ከሚያውቁ ሰዎች ከተለያዩ ግለሰቦች የማፈላለግ ስራ ሰራና ከአስራ ሁለቱ አካውንቶች ወደ 3 ሚሊዮን ብር አገኘን ሲሰባሰብ ወደ 2 ሚሊዮን 400 ሺህ ብር የሰራተኛ ፒኤፍ ነበረ እዳ። ለጠቅላይ ምክር ቤት አመራሮች አሳውቄ ይሄ ብር ለሰራተኛ መከፈል አለበት አልኩኝ።
በቃ ካመናችሁበት ጥሩ ብሩ ከተገኘ ምን ችግር አለ? ማሻአላ ይከፈል የሚል ደረሰና ይሄን ፕሮሰስ ለማስፈጸም ደፋ ቀና እንላለን። ሮጫፍ ደርሷል እና አንድ ናስር ሻፊ ይባላል የኮሌጅ ዲን ነበር ከሱ ጋር ነው ማብራትና ማብራት ኤጀንሲ ሄደን ባንኮች ማስፈቀድ ምናምንና ባንዴ እንሻገራለን ኢምፔሪያል አካባቢ ነው ፒያሳ ወደ ማህበራት ኤጀንሲ ታች ነውና አስፋልት ስንሻገር ትዝ ይለኛልና በጣም ይዞኛል እንዴ አሁን ስንሻገር ያዝ አረገና መኪና ቢገጭ ያወለ ያሰራተኛ አስገባኝም ማለት ያስገጨው አዎ አስገጨው ነው የሚባል ጫፍ ላይ ደርሰናል ፕሮሰስ ላይ ደድና በዚህ ማል ቢበላሽ እኔ መግቢያ የለኝም ያል ሁሌ መድረክም ላይ ይችላል አነሳታለሁና አንድ እሱ ነው ሌላው የሚያሳዝን ኦሬዲ ያው ጥሩ ነገር ተሰራና ጫፍ ስትደርስ የሚበላሽው ነገር ነውና መዘዘኛው ህንጻ ሚላል መጻፉ ላይ ይሄ መዘዘኛ ህንጻ እነቴን ነው እያንዳንዱ ሙስሊም በኢኮኖሚ ሲጠነክር የሚፈራውን ያህል ፍራቻ ነው ሌላ አካል ጋር ይቻላል በኢኮኖሚ በጠነከርክ ቁጥር ሌላው አካል ይፈራሃል ለምን እንደሆነ አላቅም ግን ዞሮ ዞሮ ግብር ነው የምትከፍለው በኢኮኖሚ በጠነከርክ ቁጥር አገር ነው የምትጠ ማህበረሰብ ነው የምታገለግለውና አወሊያ እንዲጠነክር አይፈልግ የሚባለው ላይ እኔ አራት ነጥብ ላይ የደረስኩት ሻህ አብዱራህማን ሙባረክ በነበሩበት ጊዜ እዚህ አስተዳደር ሆነው ግራውንድ ፕላስ 12 ፒያሳ ላይ ህንጻ ለመስራት ሁሉ ነገር ጨርሰው ነበር ጫፍ ሲደርሱ የሆነ ግርግር ተፈጠረና አራት ሰዓት ለቀው እንዲወጡ ነው የተደረገ ዘ ሴም ቲንግ እኛ እኔ ከመጣው በኋላ ከነሸክያር መሐመድ አማንጋ ሆነን ያኔ ፒያሳ ላይ ህንጻ ልናስገነባ ፕሮሰስ እንጀምር ከእስላሚክ ባንክ ጋር ከእስላሚክ ዴቨሎፕመንት ባንክ ጋር ተስማምተን ልናስገነባ ስንል ሲጀመር ከሰባት ፎቅ በላይ አትችሉም የሚል እግር ተቀመጠ የቅርስ ኤሪያ ነው ኤሪያው የቅርስ ኤሪያ ስለሆነ ሰባት ይሁንልን በቃ ይሁን ላለመጣላት ሰባት ፎቅም ከገነባን ጥሩ ነው ብለን ከአይዲቢ የመጡት ሰዎች በሶስት ባለሙያዎች መጥተው አይተው ወደ 10 ሚሊዮን ዶላር ለመፍቀር ተስማምተው ሄደዋል እና ጫፍ ስንደርስ የመጀመሪያው በቃ ሸኪያር ነው ከፕሬዝዳንትነት ከመጅሊሱ ያነሱት ሳቸውን ከመጡ በኋላ ወዴት ነው የመጡ ወደ አወሊያ ነው የመጡ ያወሊያን ስራስኪያጅ ማኔጅመንት እንዳለ በቃ ተቋረጠ ለሁለተኛ ጊዜ ማለት ነው የመዘዘኛ ህንጻ ሰው ያስመጣ ነው እንዴ የሚለው እንደዛ ነው ሻህ አብዱራህማን ሸኝቷል ሸኪያር ሰይድን ሸኝቷል ለሶስተኛ ጊዜ ደግሞ ጀምረናልና ለሶስተኛ ጊዜ ግራውንድ ፕላስ 19 ለማሰራት ፕሮሰስ ላይ ነን አሁን ደግሞ ማንን ያስመጣ ይሆን ይሳካልን ይሆን ነው በጥያቄ ምልክት አላህ ከረዳን ሳይመጣ ሰው ይሄን ህንጻ ይገነባል ካልሆነ ግን መቼውም አይቀርም እንደ መስዋዕትነት እየተከፈለ ይሄዳልና ጫፍ ስንደርስ የሚመጣው እንቅፋት ያሳዝነኛል በቃ አሁን ያንንም እንሰራ አወሊያ ዳግም ልመና ውስጥ አይገባ በቃ ራሱን ይችላል ተማሪን በነጻ ማስተማር ይችላል ዳዎችን ማንኛውንም በአቅም ውስጥ የሆነ ሁሉ ይረዳ ነበር ያንን ቢዝነስ ሴንተር ነው ፒያሳ ላይ ያለው ህንጻ ተገነባ ማለት በማያዳግም ሁኔታ ችግር ላንዴ እንዳለ መጨረሻ ጊዜ ታሪክ ይሆናል ብለን እናስበው ነው ኢንሻአላህ እሱን ነገር ሲሳካ ሁሉም ነገር ይስተካከላል የሚል ነው እሱ የተደናቀፈበት ሂደት አለ ሌላው አሁን የጀመርነው የፈንድሬዚንግ ፕሮግራም ነበር 2013 ምንም ገቢ የለውም መጅሊስ በየወሩ ስትሆን አቆማል እና ወደ ፈንድሬዚንግ ስገባ መስጊድ ላይ ነው እንዴ ላወለ እንዴት ገንዘብ እንዳይሰበሰብ ብለው የሚከላከሉ ሙስሊሞች አሉ በተለያየ ነገር ፈርጀው እና ቀርቦ ሳይ እንደዚህ ናቸው እንደዚህ ናቸው የሚለው ስም እየተለጣጠፉ መሄዱ እንዴ እስከመቼ እንደምንገፋ አላቅም ይሄ ነገር ያሳዝነናልና እነዚህ በስራ ሂደት ያያዩአቸው የገጠመኝ ናቸው ማሚ ያው እንግዲህ ኢንሻአላህ ሚስተካከል እንደሚሆን ደግሞ ምነታችን ነው ዋጋው 100 ብር ነው ይህ መጻፍ ከመጻፈ ጀርባ ላይ ከዚህ መጻፍ ሽያጭ የሚገኘው ገቢ ወላጅ ለሌላቸውና በዚያ አመት በክፍያ ማጣት ምክንያት ትምርታቸውን እንዳያቋርጡ ለተማሪዎች አመታው የትምርት ቤት ክፍያቸው ለመሸፈን የሚውል ይሆናል የሚል በአራት ነጥብ ድብድመው ያስቀመጥከው ነገር አለና እንዴት ነው ተሳክቶልሃል ወይ አላማውስ እንዴት ነው መጥቷል የታሰበው ነገር መጻፉስ ደግሞ አጋጣሚ ተመልካቾቻችን ማግኘት ከፈለጉ የት ቦታ ሊያገኙት ይችላሉ ሽክራን ማሚ እንግዲህ ትልቁ አላማው እዚህ መጻፍ ሁለት ናቸው በዚህ አጋጣሚ ያው ቅድሚያም
ቀደም ያላመሰገንኳቸው አማመስገን ያለብኝንም በማህር ስለማስገባ ነው። ይሄ መጽሐፍ በህትመት ደረጃ ቢያንስ 30,000 40,000 ብር ኮስት ያደርጋል። ይሄን ከበር አድርጎ ያተመልን አብደላ ሰይድ የነጃሽ ማተሚያ ባለቤት እና አንድ ስራ አስኪያጅ ሙሉ ወጪውን በነጻ በማተም ተባበራለሁ ብሎ ወደ 1000 አተመናል። የመጀመሪያው አተም አሁን ሁለተኛ አተም እናሳትማለን ብለን እናስባለን። ግን ይሄን በነጻ ነው ያተመልንና አብደላ ጀዛኩላህ ኸይረን በጣም በብዙ ኸይራት ስራዎች ላይ ይሳተፋል ወንድማችን። በጣም አሁን ማመስገን ፈልጋለሁ። ሌላ መጽሐፉን ካየችም በኋላ በጣም ከአለቅም ብላ አጠገቧ ባታንብ የሚያስቀመጠችው ውዷ እናቴ ወይዘሮ ሙሉ መሐመድ እናቴን በጣም ነው ማመሰግናት። ካየችው በኋላ በጣም ደስተኛ ናት። ይሄ ብትሄድ አለ መጽሐፉ አጠገቧ ወልዴ ታስቀምጣለችና ለማንም አትሰጥም ግን ታሪክ ነው ብላ ይዘዋለችና በጣም እሷንም አመሰግናታለሁ። በነገራችን ላይ እኔ የአንደኛ ክፍል ተማሪ ያለሁኝ ነው አባታችን የሞተ። ከዛ ጀምሮ እናትም አባትም በመሆን ለቁም ነገር ያበቃችን እናታችን ናት። አሁንም በጣም ጠንካራ ናት። አላህ ሀያቷን ይጨምርላት። በዚሁ አጋጣሚ የምስጋና ሰዓት አይደል? አያመሰግንኩሽ ነው እናቴና አመሰግናለሁ። ሌላው ወደ ተሳክቷል ይላልከኝ ሁለት አላማ ነበረው። ይሄ አንደኛው እንዳልከው በክፍያ ማነስ ከትምህርት ቤት የሚባረሩ የትምህርት እድል የማያገኙ በተለይ አወልያም መግባት የማይችሉ ልጆችን ማገዝ ነውና ሙሉ በሙሉ ለዛ የሚውል ነው። እኔ ከተሽጦ የደረሰኝን ውስጥ 42,500 ብር አካባቢ 30 ተማሪዎችን የአመት ክፍያ ከፍያለሁኝ እና ይሄ በደረሰኝ ትምህርት ቤቱ ጋር ሂጄ ከፍዬ ደረሰኝ ተቀብዬ ያስቀመጥኩት ነው እና 30 ተማሪዎች አልሐምዱሊላህ 2013 በእኔ ወጪ ተምረዋል። ለዚህ በመብቃቴ በጣም ደስተኛ ነኝ። ስፖንሰር መሆን ቀላል ነው ለካ ብናስበው በየሙያችን ትንሽ ብናደርግ ቀላል ነው እና ሌላው ወደ 5 ሰዎች ወደ 12,500 በጠና የታመሙ 3 ሴቶች 2 ወንድ ለነሱ የለህመማቸው ለህክምና ድጋፍ አድርጊያለሁ። 59,500 ብር አካባቢ የመጽሐፉን 5 ሳንቲም ሳይነካ ለኸይር ስራው ይዋለሁና ይሄ ተሳክቶልኛል። በዚህ መስመር አላህ ትልልቅ ስራ ብንሰራም ለካ ከዚህ ከፍ ያለ ኸይር ስራ መስራት እንደምንችል አይቻለሁ። ሁላችንም በምንችለው እንዲህ ብናደር ወላሂ ብዙ ነገር መተጋገዝ ይኖራል የሚል ተምሬበታለሁ። ስለዚህ በዚህኛው ተሳክቷል። ሁለተኛው ቅርስ ነው፣ መጽሐፉን ለትውልድ ማስተላለፍ ነው። ዶክመንት የለውም። እኔ በጣም ነው የሚገርመኝና አወልያ ትልቅ ተቋም ነው፣ 60 ምናምን አመት እንቆጥራለንና እስኪ አንድ ዶክመንት አምጣ ብትለኝ ከበራሪ ነገሮችና ያለፈ እንደዚህ የተደራጀ ነገር የለም፣ ምንም የለም። እና 2006 ጀምሮ ዶክመንተሪ ለማሰራት ሞክሬ ያለሁ እሱ እንደመነሻ አድርጌ ነባር ሰራተኞችን ኢንተርቪው በማድረግ ሌሎችን በማድረግ ይሄ በቃ ለመነሻ እንዲሆን አድርጓልና አሁን ሶርስ ሆኗል፣ ምንጭ ሆኗል። እና ስላወልያ ሲታሰብ ይሄን ወስዶ መጠቀም ጀምሯል። አንድ ደውለውልኝ ነበር ዶክተር ሸህ መሐመድ ሐመዲን ማሻአላህ ትልቅ ዓሊም አባታቸው ወንድማችን ናቸው። PhD-ያቸውን ይሰሩ ነበርና ለሪፈረንስ ፈልጋለሁና አንድ መጽሐፍ ስጠይ ብለው ሪፈረንስ ተጠቅመው PhD-ያቸውን ሰርተዋል። ማሻአላህ። ስለዚህ ሌላም ሰው ስለ አወልያ ስለ እስላማዊ ትምህርት ቤት አወልያ እንዴት ተጀመረ ኢትዮጵያ ውስጥ ለሚለው ሪፈረንስ መሆን ከጀመር ከዚህ በላይ ምንም ያስደስት ነገር አለና ደስ ብሎኛል። ለሪፈረንስ በቅታለች መጽሐፋችን፣ እሱ ነው። ሌላ ይሄን ስወስድ በጣም በተለይ ከእስላማዊ ትግሎች ሪቮሉሽን ጋር በተያያዘ የሙስሊሞች ጉዳይ በጣም ትልቅ አስተዋጽኦ ነበረው በመጽሔት ደረጃ ነውና ከሱም ወስደናል። እዚህ ጋር እንትን ሰጥቼዋለሁ፣ ሪኮግኒሽን ሰጥቼዋለሁ። እና እነሱም ትልቅ ስራ ሰርተዋል። የተበታተነ ነውና በመጽሐፍ ደረጃ ግን ስላልነበረ የእነሱም ቲም ያ ቲም በጣም ጠንካራ ቲም ነው። ሁሎችንም የሙስሊሞች ጉዳይ አዘጋጆችም አመስገን ፈልጋለሁ። ከእነሱም ወስጃለሁና ይሄ ኦልሞስት ነው። እሺ፣ ያው መጨረሻ ላይ መጽሐፉ በተለያዩ እስላማዊ እንትን መጽሐፍ ማከፋፈያዎች ላይ ይገኛል። አተውባ፣ አክሳ መጽሐፍ፣ ነጃሺ እና ሌሎች ጋር። ስለዚህ አሁን ቀጣይ ላይ ግን በአረብኛና በኦሮምኛ እንዲታተም እንፈልጋለን እና ይሄን ስፖንሰር በማድረግ የሚተባበሩ ልጆች ካሉ
ባጭር ጊዜ ውስጥ ወደ ህትመት እንገባለን በያስባለን ኢንሻአላህ ማሚ ኢንሻአላህ ያው ይሳካል እናስባለን እኛም ደግሞ ትልቅ ምኞት ነው ምንመኝልህ እንግዲህ ከቅርበታችን አንጻር ደግሞ ይሳካልል ብለናስባለን ዱዓ እናደርጋለን ያው ለማጠቃለል ያክል ፕሮግራማችን የጨዋታና የምስጋና ነውና እስኪ ማመስገን መትፈልጋቸው አካላት ካሉ ቀድምም ከመጻፉ ጋር የተያያዙ ባለቤትን ልጆችህን እንዲሁም ደግሞ ይሄንን መጻፍ እንድትጽፍ ያገዘው እንድምን እንዲሁም ደግሞ በነጻ ነጃሽ ማተሚያ ቤትም ደግሞ እንዲታተም አድርጓልና ለነሱ ምስጋና ማቅረባል ለናተን በተመሰይ በህይወትህ ዘመን ደግሞ በጣም ሳታስበው ብዙ ለታ ያደረጉ ግለሰቦች ይኖር ይሆናል ማመስገን ፈልጋቸው ወዳጅ ዘመዶች ማንኛው ማካላት ካለ የውድሉ ሰጣለሁ ማመስገን ይችላል አርሃባ ሽክራን ማሚ እኔ ከምስካናው በፊት አንድ ነገር ማለት ፈልጋለሁ እዚ መጻፍ سنጽፍ ያው ብዙ ማይነኩ ነገሮችን እናካለንና ቅር ያላቸው ሰዎች ካሉ ኤክስኪውዝ ማረግ ማለት ፈልጋለሁ ይቅርታ መውጣት ስላለበት ነው አንዳንድ ሰዎች ቅሬታ አለ በስልክም ዛቻ ድረስ መጥቷል በተለይ ካርታውን ማንሰወረው የሚለው ፓርት ላይ ምዕራፉ ላይ አይተው ከሆነ ካርታውን እኔ ማንንም ይሰወረው ማንንም ግን ተገቢ አይደለም የሚል የራሴ እንድምታ ስላለኝ ነውና የመሬት ዘረፋው ዛሬም አልቆመም በሚል ርዕስ የጻፍኩታልና የሆነ አካል ደውሎ ምንድነው ካርታው የተሰወረ ምን አገባህ አንተ የሚል ነገር የደረሰኛልና ስለውነት በ1969 ነው ያወሊያ ካርታ ወይም የመሬት ስፋት 1104760 አካባቢ ስኩዌር ካሬ ሜትር እንዳለው የሚያሳይ ካርታ የደረሰን ይሄ አለን በእኛ ኮፒው ማለት ነው 104760 ስኩዌር ካሬ ሜትር ያለው ቦታ ነው አሁን ግን ያለን 56000 ስኩዌር ካሬ ሜትር ነው እና የፍርድ ቤት ክርክሩን ወንድሞች ከሰጡኝ መረጃ ነው ያቀረብኩትና ያ ካርታ እንዲጠፋ ነው የተደረገ የ104000 ስኩዌር ካሬ ሜትሩ ካርታ ከማዘጋጃ ቤት እንዲወጣ ተደርጓል ስለዚህ ፍርድ ቤቱ ትምህርት ቤቱ ምን ጠየቀው አምጣ ካርታህን ነው ያለው የተሰወረ ካርታ ከየት ይመጣል ስለዚህ የነበረው የ56000 ስኩዌር ካሬ ሜትር ነው የ56ቱን ካቀረብከው አንተ ያቀረብከው የ56 ነውና ይሄ ይጸድቃል ያንተ ስለዚህ ተሸንፈሃል ተባለ በፍርድ ቤት ክርክር እንዲያውም ቅጣት ለካርታውን እንትን ብለው አሻግረው ቦታውን ለወሰዱ ሰዎች ነው የተሰጠና እኔ ስለውነት የፈጠራ ስራ አይደለም እኔ ጻፍኩት ያለውን ስለሆነ የነበረን ምናውቀው 104760 ስኩዌር ካሬ ሜትር ነው እሱን ካርታ ኦሪጅናል ካርታ ያላችሁ የሰማችሁ ያያችሁ ወደ አወሌ አምጡት ከዛ በኋላ በፍርድ ቤት ተከራክረን ማሸነፍ እንችላለን የተሰወረን ነገር ግን ጠፋን ብሎ በሰርቶ አደር ጋዜጣ ወጥቷል ግን አየሁ ያለ የለም ይሄን ካርታ የኢትዮጵያ ሙስሊሞች ሀብትና ንብረት ነውና እሱን ካርታ ያያችሁ ባካችሁ አምጡት ነው የምለው እኔ ከየትም ይደወል ከየትም መፈራው ነገር የለምና ሰዎች እየቆረሱ እንደሚሸጡና ቃለን እኛ በዚህ አመት 10400 ስኩዌር ካሬ ሜትር አስጨምረናል ስለዚህ ከ56 ወደ 68000 ስኩዌር ካሬ ሜትር አድርገን ካርታው ሰፍቷል ግን ይቀራል እስከ 104000 መሄድ አለብን ስለዚህ አያያችሁ በዚህ አጋጣሚ ቢላል ሚዲያም ይሆን ዋቴቨርኛም ጋር ሪፖርት አድርጉልን የሚል ነውና በዚህ አጋጣሚ ይሄ ነው ሌላው ጠቅላይ ሚኒስተሩን ወርፋሃል የሚልም ሐሳብ ነበር እሱም እዚሁ መጻፍ ላይ ያለው ነው ዝም ብዬ በጥላቻ አይደለምና በ2004 የፓርላማው መጨረሻ ላይ የኢትዮጵያው ጠቅላይ ሚኒስተር ያሉት ነው እዚህ ጋር ያጻፍኩት ምንድነው የሚሉት የሶፊ ሰለፊ ትንታኔ ላይ ገቡ እንዴት እንደዚህ ይሆናል የህገ መንግስቱ የሚለው እኮ በተለይ አንቀጽ 11 ሃይማኖት በመንግስት ጣልቃ አይገባም መንግስት በሃይማኖት ጣልቃ አይገባም ንዑስ አንቀጽ 1-3 ይሄን ነው የሚለውና እንዴት ነው እርሶ እዚህ ትንታኔ ውስጥ የሚገቡት በተለይ በወቅቱ ከሳውዲ ጋር በነበራቸው መቃቃር ይመስለኛል ሳውዲን ጠቅሰው ነው ሰለፎቹ ሀብዮች ናቸው እንደዚህ ለኛ የሚበጀን ግን ለኢትዮጵያ ሙስሊሞች የሚበጀው ግን የሶፊ አስተምሮ ነው ብለው በግልጽ የተናገሩት ነው ሳይመለሱ በዛው ቀሩ ነው ያልኩት መጻፉ ላይ ዳግም ፓርላማ ላይ ያላየናቸው ጠቅላይ ሚኒስተር መለስ ነበር ያንንና ይሄንን ሁሉ መጻፍ ላይ ጽፌዋለሁኝና የሆነ የተናገሩት ነው በቪዲዮም በፎቶም
የዶክመንቱ ስላለ ያ ተገቢ አይደለም ህገ መንግስቱን ራሳቸው ጥሰውታል ነው ያልኩኝ። ሃይማኖት መንግስት ጣልቃ አይገባም፣ መንግስት በሃይማኖት ጉዳይ ይሄ ማለት መንግስት በሃይማኖት ጉዳይ ጣልቃ አይገባም ማለት ዜጎች ይሄን ተከተል ይሄን አትከተል ብሎ መንግስት ሊመርጥለት አይገባም ሃይማኖቱን የፈለገው ምን ይሄ ትክክል አይደለም የሚል ነው። ራሳቸው ህገ መንግስቱን ተጻረሩ ብዬ ነው የጻፍኩትና በዚህ ቅር ያላችሁም ካላችሁ ሀቅ ስለሆነ ነው ምንም ማድረግ አልችልም ነው። በተረፈ ይሄ መጽሐፍም እንዲወጣ እኔም እዚህ እንድደርስ ይሄን እንዳደርግ ለረዳኝ አላህ Subhanahu Wa Ta'ala ለሌሎችም ስማችሁ ለተከስኳችሁ ለቤተሰቦችም ለጓደኞችም ለሌሎች ሁሉ በሙሉ ምስጋናዬ በጣም ላቅ ያለ ነው። ጀዛኩሙላህ ኸይረን እናው ለሁሉም በጥቅሉ ምስጋና ይላክ። እሺ ሰያ እኛም በጣም ነው እናመሰግነው። ተመልካቾቻችን እሁዳችሁም ያማረ እንዲሆንላችሁ እንመኛለን። እየተከታተላችሁት የምትገኙት ደግሞ በቢላል ቲቪ የእሁድ መዝናኛችን ነው። የቢላል መዝናኛ የጨዋታና የምስጋና ሰዓታችን ነው። አሁን ወደ ማገባደዱ ሰዓት ላይ ነው የደረስነው። እንግዲህ ቀደም ሲልም ከአቶ ሰይድ አስማረ ወልዴ ጋር ነው ቆይታ ያደረግን ያለ ነው። አቶ ሰይድ አስማረ ያወልያ ትምህርት ቤቶች ስራ አስኪያጅና እንዲሁም ደግሞ የዚህን መጽሐፍ ደራሲም አሊያም ደግሞ ጸሐፊም ናቸው። እንግዲህ ቀደም ብለውም እሳቸውም የተቀሱበት የሚገኝበት ቦታም አለ። እናንተም ይህንን መጽሐፍ አግኝታችሁ አንብባችሁበት መረጃዎችም አግኝታችሁበት ከጀርባው ከተቀመጠው አላማም እንዲውል ማድረግም ትችላላችሁ ማለት ነው። በእኔ በኩል የነበረው የጨዋታና የምስጋና ፕሮግራማችን ይህንን ይመስላል። አብሬያችሁም ደግሞ ቆይታ ያደረግኩት እኔ ሙሐመድ ንጉስ አብዱ ነበርኩኝ። ቀሪ ከእሁድ መዝናኛ ፕሮግራሞቻችን ጋር መልካም ጊዜ እንዲሆንላችሁ ነው የምመኘው። ቀጥታ ወደ ስቱዲዮ መልሳችኋለሁ። መልካም ጊዜ ይሁንላችሁ።